ብልሹ አሰራርና ሙስና በአንድ ሀገር ምጣኔ ሀብታዊ ማህበራዊና ፖለቲካዊ ጉዳዮች ላይ ከፍተኛ ጫና የሚያሳድር ድንበር ተሻጋሪ ወንጀል መሆኑን መረጃዎች ይጠቁማሉ የተለያዩ መቶ አርባ የዓለም ሀገራትም በጉዳዩ ላይ በጋራ ለመስራት በ203 እንደ ኤሮያን አጣጠር በሜክሲኮ ሜሪዳ ከተማ ስምምነት ላይ ደርሰው ነበር ኢትዮጵያም ከአራት ዓመታት በኋላ በ207 እንደ ኤሮያን አጣጠር ስምምነቱን መቀላቀል ችላለች በመላው አገሪቱ በጉዳዩ ላይ ትኩረት ተሰጥቶት እየተሰራበት የሚገኝ መሆኑን የሚያነሱት የአዲስ አበባ ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር አሰግደ ኃይለ ጊዮርጊስ በከተማዋን በጉዳዩ ላይ አጽናወት ተሰጥቶ እየተሰራበት ይገኛል ብለዋል እኛ በትኩረት አድርገን እየሰራ ነው ዘርፍ ተኮር ያሰረር ጥናት ወይም ደግሞ የመንግስት ተቋማትን የሙስና ተጋላጭነታቸው ደረጃ ምን ላይ ነው ያለውን የሚለው በማጥናት ማጥናት ብቻ ሳይሆን ችግሩን መለየት የችግሩን መንስኤ መለየት መንስኤውን ከለየም በኋላ ደግሞ የመፍትሄ ሀሳቦችን የማመላከት ካመላከትም በኋላ ደግሞ በአግባቡ እየተስተካከሉ ነው ወይ የሚለውን ካጠና ነው ተቋም ጋር እየተነጋገሩ የሚሄድ ስራ እየሰራን ያለንበት ሁኔታ ነው ያለው ስነ ምግባርን በማረጋገጥ ሙስናንና ብልሹ አሰራርን ለመመከት በፌዴራል ግብረ ኃይል ተቋቁሞ ወደ ስራ መግባቱን ያስታወሱት ምክትል ኮሚሽነሩ የተቋቋመው ግብረ ኃይል በአዲስ አበባ ከተማ የተለያዩ ስራዎችን በመስራት በወንጀሎኞች ላይ ጠንካራ እርምጃ እየተወሰደ ይገኛለን ብለዋል አስተዳደር የሙስና የጸረ ሙስና ግብረ ኃይል አቋቁሞ ወደ ስራ ገብቷል በዚህም ላይ ህብረሰቡ የጥቆ ማስራት ተዘርግቶለት እንዲጠቁም ተደርጎ ምርመራ እየተደረገ ብዙ ተጠያቂነት ተደርጓል ብዙ የተመለሱ ሀብቶች አሉ ብዙ በግለሰብ ደረጃ ተጠያቂ ሆኗል በውስጥም በአመራር ደረጃ በባለሙያ ደረጃ ከውጭም ደግሞ ደላሎችም ጭምር እና ይህንንም ለመጠቀም አብረው ሲንቀሳቀሱ የነበሩ አንዳንድ ጥቂት የሆኑ ባለሀብቶችም ጭምር በጋራ ሌብነት የገቡትም ሁሉ የህግ እንዲጠየቁና የህግ የበላይነት እንዲረጋገጥ የተደረገበት አግባብ በጅምር ደረጃ ጥሩ ነው ስለዚህ አሁን የሚመለከታቸው አካላቶች ተቀናይቶ በመሄድ ረገድ የፍትህ ስርአቱ ሰላምና ጸጥታ የእኛ ጸረ ኮሚሽን ሌሎች ተቋማቶች ከፌዴራልም ጋር እና ማህበረሰቡ ደግሞ መረጃ በመስጠት በመጠቆም እየሄደ እየሰጠ ባለው መንገድ እየመጠ ያለው ውጤት እጅግ የሚበረታታ ነው የሀገሪቱ ዜጎች በተለይም የአዲስ አበባ ከተማ ነዋሪዎች የኑሮ ውድነቱ አስቸጋሪ በሆነባቸው በዚህን ወቅት በልሾ አሰራርና ሙስና ሲጨመርባቸው በእሳት ላይ ጋዝ ማርከፍከፍ ነው የሚሉት ደግሞ የከተማ ህብረት ስራ ኤጀንሲ ምክትል ዳይሬክተር ሀብተ ኢየሱስ ድሮ ናቸው በህዝቡ ኑሮ ላይ አሁን ጊዜው እየጨመረ የኑሮ ውድነት ላይ ደግሞ ሙስና ሲጨመር እሳት ላይ ጋዝ መጨመር ነው ማለት ነው ስለዚህ አንደኛ ይሄ የብልሹ አሰራር የሙስና በሮች የሚከፍቱትን በር መዝጋትና መስራት ነው ለዚህም ደግሞ የሚጋለጡ አካላት ላይ ተጠያቅነት ስርዓት መስፋት ነው ተጠያቂ እንዲሆኑ ማድረግ ነው ይሄን ጀምረናል በየክፍለ ከተሞች ሰሞኑን በየወረዳ በክፍለ ከተማ በከተማ ደረጃ ወደ ተግባር ገብተናል ተጠያቂ ያደረግናቸዋሉ እርምጃ አሉ። ሸማቾች ላይ የሸማች ቦርድ አመራሮች ላይ ዩኒየኖች ላይ ይቀጥላል ይሄ ተጠናክረውላ ይሄ ጎን ለጎን ደግሞ ምን እየሰራችው ነው ለኑሮ ውድነቱ የሚባለውን ነገር ላይ በርካታ ስራ እየሄ እየሰራ ምክትል ዳይሬክተሩ እንደሚገልጹትም በከተማዋ ነዋሪዎች በተደጋጋሚ እንደ ቅሬታ የሚነሳው የጋራ መኖሪያ ቤቶች ጉዳይም የብልሾ አሰራርና የሙስና መነሾ መሆኑን ይጠቁማሉ በመሆኑም በጉዳዩ ላይ የተሳተፉ ግለሰቦችና ተቋማት ላይም እርምጃ እየተወሰደ ይገኛለን ብለዋል የጋራ መኖራ ቤቶች ላይ ለዛ ውስጥ ለታለመለት አላማ እየዋለ አይደለም ለሌላ ችግር የሚጋለጡበት ነገሮች እንዳለው በጥናቱ አግኝተናል ማለት ነው ይሄ ብቻ አይደለም ስለዚህ ነዋሪውም የራሱን ድርሻ እንድጫወት እኛም ደግሞ እንደ ከተማ ህብረስራ ኤጀንሲ ከኛ የሚጠበቅብን በርካታ ስራዎችን በመስራት ላይ እንገኛለን ለምን ተፈጠረ ተፈጥሯል ኦሬዲ ያ ችግር ተፈጥሯል የፈጠረውን አካል በየደረጃው ተጠያቂ እያደረግ እንገኛለን ይሄ ተጠናክሮ ይቀጥላል ከዚህ ተጨማሪ ደግሞ ሆን ተብሎ ይህን ችግር የሚፈጥር ከስራ የታገዱ ሰራተኞች አሉ የተካሰሱ ሰራተኞች አሉ ቡዲን መሪዎች አሉ የአዲስ አበባ ከተማ አስተዳደር በከተማ የሚገኘው የህብረት ስራ ማህበራት የሙስና ተጋላጭነታቸው ላይ ጥናት ያካሄደ ሲሆን የጥናቱን ግኝትም ለባለድርሻ አካላት አቅርቦ ውይይት ተካሂዶበታል በውይይቱ ላይ የተሳተፉ ባለድርሻ አካላትም ሙስናና ብልሹ አሰራርን ለመከላከል ማህበረሰቡ ከመንግስት ጋር በቀንጀት መስራት እንዳለበት መክረዋል በቆራጥነት መጋፈጥ አለበት በወሬና ባሉባልታ ማለፍ ሳይሆን ከሚመለከተው አካል ጋር ተጋፍጦ ያንን ሙስና አጋልጦ ለህግ የሚቀርብበትን ምቹ ነገር ማመቻቸት ህብረተሰቡ ይጠበቅበታል ህብረተሰብ መጠቀም ሀገር መጠቀም የሚገባ ጉዳይ አላግባብ ሲውል ሲያገኝ ነው እጅ ከፍ እንጂ ከሆነ እጅ ከፍ ሌሎች ደግሞ በመረጃ በቴክኒክ አሰራሩ ሙስና ስለሆነ የሀሳብ ስለሆነ የተበላሸ ይሄዳል ይወሳሰባል ያን ውስብስብ ነገር ለመፍታት ሂደት ይጠይጋል ይህን ሁሉ ተረርቶ ማድረግ አለበት ግን መንቃት መንግስትና ህዝብ መቀናጀት እውቀት መከፋፈል መረጃ መቀባበል ያስፈልጋል ብያምናል